ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ከስኬት ጀርባ የተሰኘው ፕሮግራማችን ነው። ለዛሬ ደግሞ ከስኬት ጀርባ እንግዳችን ያደረግነው አንድ ታላቅ ሰው አለ። ስለዚህ ታላቅ ሰው ምናልባት ለመግቢያ እንዲሆነኝ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት መምህርት የሆኑት መምህርት ኢየሩሳሌም ካሳሁን በዚህ ታላቅ ሰው ላይ ከሰሩት ጥናታዊ ጽሁፍ ለመግቢያ እንዲሆን የተወሰነችውን አቀርብላችኋለሁ። ይህ ሰው በኢትዮጵያ ቲያትር እና የፊልም ጥበብ እድገት ትልቅ ድርሻ ከሚወስዱት ባለሙያዎች ውስጥ አንዱ ነው። ሰኔ 23 1936 ዓ.ም ከእናቱ ከወይዘሮ ሸዋረገድ ቱሉና ከአባቱ እሸቱ ረታ ተወለደ። ስለተወለደበት ስፍራ ሲጠይቅ እዚህ ስፍራ ነው ማለት እንደማይወድ ጸሐፊዋ ይናገራሉ። የተወለድኩት ኢትዮጵያ ውስጥ ነው ይላል። እሳቸውን በዛ ተስማምተዋል፣ እኛም በዚህ እንስማማለን። ይህ እንግዲህ የዛሬው እንግዳዬ ለእኔም ለብዙዎቻችንም በዚህ ምድር ላይ ለተፈጠረን ተዋናዮች ከሱ ዘመን በኋላ ለተገኘን የቲያትር አባት የቲያትር መምህራችን ነው። እንወደዋለን፣ እጅግ እናከብረዋለን። ደበበ እሸቱ ደብዬ እንኳን ደህና መጣህ። ጥሬን አክብረህ በጣም ወዳለሁ፣ በጣም አከብረሃለሁ። የእኔ ቃል ብቻ አይደለም የብዙዎቻችንም ቃል ነው። ከብዙዎቻችን ጀርባ ደበበ እሸቱ አለ፣ ግልጽና ግልጽ ነው። ይሄ ደቤ ለእኔ ታላቅ እውነት ለመናገር ታላቅ ፕሪቪሌጅ ነው። ቲያትር የጀመርኩበትን ፕሮፌሽናል ቲያትር 1972 ዓመተ ምህረትን ሳስብ ከ38 ከ39 ዓመት በኋላ ያ ልዩ ጣዖት የምናየው ደበበ እሸቱን እኔ ቁጭ ብዬ ኢንተርቪው ጠይቃለሁ። ህልሙም አይኖረኝም፣ እውነት ነው። የደበበ ስም ከዛ ጊዜ ጀምሮ የገዘፈ ስለነበረ እና ያው እግዚአብሔር ዘመን ሰጠን ብቻ እና ለዚያ በቃኝ። በጣም ደስተኛ ነኝ። አክቹዋሊ ቅብብሎሽ እኮ ነው። እኔም ነጋሽ ተስፋዬን፣ ነጋሽ አውላቸውን፣ እትያስካለን፣ እነጌታቸው ደባልቄን የምደርስባቸው አጠገባቸው ምቆም ሆኛ አይሰማኝም ነበር፣ በሩቅ ነበር። በኋላ ግን የሙያ ነገር አቀራርቦን እነሱ እንደ አባት እኛ እንደ ልጆች እንደ ታናሽ ወንድም ሆነን አንተ አሁን የሚሰማ ደስታ ያኔ የተሰማኝ ደስታ ነው እና እኔ ከእነሱ የተቀበልኩትን ለአንተ ነው ያስተላለፍ። አንተ ደግሞ ለሚቀጥለው ትውልድ ታስተላልፋለህ። በጣም በጣም ደብዬ፣ እንግዲህ ያው እግዚአብሔር እድሜና ጤና ሰጠው። አሁን ወደ 75 ወደ 76ኛ ዓመት እየተጠጋ ነው። መቼም እዚህ ለመድረስ እንግዲህ ጨዋታችንን ስንጀምር የልጅነት ዘመን ይኖራል እና ወደዚህ ሳንገባ በፊት እንደው ደቤ እስኪ የልጅነት ዘመኑ ምን ይመስል ነበር? እንደ ልጅ መቼም መኖር አለ። በልጅነት ጊዜ ያው ከሰፈሬ የኔ እድሜ እኩያ ከሆኑት ጋር መጫወት፣ አፈር ማቡካት፣ ጭቃ መርገጥ፣ ውሃ መራጨት። እንግዲህ ያኔ የምልህ አሁን ያሉት ቴክኖሎጂ የፈጠራቸው መጫወቻዎች የሉም። በጸጉር አጠራቅመን ከቆራጮች ቤት ከጸጉር አስተካካዮች ቤት ኳስ ሰርተን አለዛ ደግሞ በካልሲ አሮጌ ጨርቅ በክር ሰፍተን በእሱ ነው የምንጫወት የነበረው እና እንደ ማንኛውም ሕፃን ልጅ እኔም በአካባቢ ከነበሩ ሕፃናቶች ጋር ጥሩ ግንኙነት ነበረኝ። በበዓል ጊዜ እና ሁልጊዜ እንዳጫውታቸው እኔ እንዳወራ ይፈልጋሉ፣ ህፃንም ልጅ ሆኜ እና ብዙ ይሄንን አደረግኩ ምለው ነገር የለኝም። ግን እንደ ማንኛውም ህፃን ልጅ ህፃናት ሲጫወቱ የነበረውን ጨዋታ በሙሉ ተጫውቼ ነው ያለፍኩት፣ ምንም ሳይጎልብኝ ምንም ሳይጎልብ። እርግጥ አሻንጉሊት አልገዙልኝም አለ፣ ምክንያቱም አሻንጉሊት የለም። ስለዚህ የራሳችንን በጭቃ እያወካን ቤት እንሰራለን፣ በጭቃ እያወካን አጥር እንሰራለን፣ ሰው እንሰራለን። እንደዚህ እንደዚህ እያደረግን የራሳችንን መጫወቻ ራሳችን እየፈጠር ጥሩ ጊዜ ነበረን። በጣም ጥሩ ልጅነትን። ቄስ ትምህርት ተምራል? ዳዊት ደግም ያለው በጣም ጎበዝ ተማሪ እንደነበርኩ ነው የሚነግሩኝ። በዛን ጊዜ
አስተማሪ አማርኛ የቄስ ትምህርት ቤት አስተማሪ የባህላዊ አስተማሪ አለቃ ሞገስ ይባላሉ። እሳቸው ናቸው አስተማሩኝ። አሁንና ያኔ ደሞ እንዳሁን አይደለም እንዳሁን ዘርጥተ የምትገባበት አይደለም። ቄስ ትምህርት ቤት ስትገባ ያገማለ የመምህሩን ጉልበት ስለ ምርቃት ተቀበለ። ከዛ በኋላ ነው ወደ ትምህርት የምትገባውና ሀሁ ጀምሬ ዳዊት ደግሜ ጨርሼ ነው ተፈሪ መኮንን ትምህርት ቤት የገባሁት። ሚከርም እኮ ነው ያን ጊዜ እኔም ቄስ ትምህርት ቤት ተምሬያለሁ። ደረሰንም በተለይ ቄስ ትምህርት ቤትና ማታ 50 60 ተማሪ ሆነን እሳቸው እዚህ እየደገሙ የአንድ ሰው ድምጽ ሲበላሽ ሲረብሽ ያውቆታል ሳያዩን ነው እኮ። አዎ አታው አንተ አታርባው አታርፈም በቃ ይገባል አንተ ምን ድለኞች ነን እንደም እሱን ዘመን አይቼ አዎ አሁን የለም ብዙ አታይምና ቢኖር ኖሮ ግን ጥሩ ነበር። ምክንያቱም ግብረ ገብ ተምረህ ጸባይ ታርቆ ላጠፋው ተገልምጦ ገላምጠው ገርፈውህም ደግሞ በእኛ ዘመን የሁሉ ልጆች ነበርንኛ። ሰፈር ውስጥ አንድ ጥፋት ስታጠፋ ያየህ ጎረቤትም አላፊም አግዳሚውም ተቆጥቶ ገስጾ ኮርኩሞህ ሁለተኛ እንዳለም ምናምን ብሎ ነው። ክስ የለም ምን የለም። አሁን የራስህንም ልጅ መምታት አትችልም። ያኔ እንዳልከው ሁሉም የሁሉም ልጅ ነው። ሁሉም እናት ናቸው፣ ሁሉም አባት ናቸው። እኛ ሰፈር ደግሞ ይሄ አሁን ባህል ማዕከል ተብሎ ከአሜሪካን ኤምባሲ በታች የተሰራ ያ እዛ አካባቢ ነበርንና የተፋፈገ መንደር ነው። ስለዚህ የሁሉ ቡና ጠሪ እኔ ነኝ፣ ሱቅ ተላላኪ እኔ ነኝ። ወፍጮ ቤት የሚፈጭ ሲኖር እድሜ ከደረሰ በኋላ ደበበና ይችን ወፍጮ ቤት አድረስ ይባላል። በቃ በጣም ደስ ብሎኝ ነው ግን የማደርገው፣ ምንም ስለማገኝ አይደለም። እኔ ምርቃት በጣም እወዳለሁ። እና የዛ ዘመን ከእናንተ በኋላም እንደዛው እኮ ነው። ምርቃት እኮ ነው ትልቁ ምርቃት። እኔ እንደዚህም ለዚህም ያበቃኝ ያ ሁሉ ምርቃት ተጠራቅሞ ይመስለኛል። እና የመረቁኝን ሰዎች ሁሉ አመሰግናቸዋለሁ በጣም በጣም። ታዲያ ከዛ ጊዜ ከነበሩ አብረው ካደጉ ልጆች ውስጥ ከአንተ ሙያ ጋር እንደው የወጣ ሰው የለም? እንዲህ አብረን ያደግነው ጋይ ወግሾው ነው። ከወግሾው ጋር አብረን አድገናል። ሌሎች ጓደኞቼ ወደዚህ ወደኛ ሙያ የገቡ የሉም። ሁለታችን ብቻ ትምህርት ቤትም እያለን ቦይ ስካውት እያለን አብረን እንሰራለን፣ አብረን እንጫወታለን፣ አብረን ካምፕ ፋየር ላይ እንዘፍናለን። ድምፅ አይኖርም እና ኢንተርቴይኒንግ የሆነ አዝናኝ የሆኑ ድርጊቶችን ሁለታችን ነበር የምናቀርበው እና ጥሩ ጊዜ ነበረ እና እስከ መጨረሻው ዘለቅ። እንግዲህ መጨረሻው ጋር ላይ መለያየት ግድ ሆነና ተለያየ። እሱ በማንም እጅ አይደለም፣ እሱ እግዚአብሔር ፈቃድ ነው። ወግሾም እዛው ተፈሪ መኮንን ነበረ። መጀመሪያ ስዊድሽ ሚሽን ነበረ እሱ። አዎ፣ ምክንያቱም ቲያምሳልና ጋሽ ብዙ ነው እናትና አባቱ ኮሎኔል ፒ ነበሩ። ያኔ እንግዲህ ቃሊቲ ነው ኮሎኔል ፒ ማለት ኮሎኔል ፒ። አዎ፣ ኮሎኔል ፒ የብስኩት ፋብሪካ ውስጥ ብስኩት ፋብሪካ ጋሽ ነጋቱ የወጋየው አባት የሂሳብ እና አስተዳደር ኃላፊ ነበር። ስለዚህ አዲስ አበባ ለጥቂት ጊዜ እኛ ቤት ሆኖ ተማረ። በኋላ ግን ራቀው ስዊድሽ ሚሽን ወይ ተፈሪ መኮንን ግባ አለዛ ደግሞ እዛ አዳሪ ግባ አለው አባትና እናቱ። ስለዚህ እዛ ሄደ። ያው እረፍት ሲሆን አንድ እረፍት እኛ አዲስ አበባ ይቆያል፣ አንድ እረፍት ደግሞ ኮሎኔል ፒ ይላል። እንደዛ ነው ያደግ ነው። መቼም ስለ ወግሾ ደቤ ካለ ማውራታችን አይቀርም። ትንሽ በቃ አለን እኮ ብዙዎች በየዘመኑ ሁለት ሁለት ተቀራርበን እንደዚህ በወንድምነት በምን የሰራን አለ። ግን ያንተና ወጋየሁና ደበበ ደግሞ ሲባል የሚለይ ነገር አለው። አዎ፣ በጣም ስማችን የሚጠፋቸው ሰዎች ነበሩ። እኔን ወጋየሁ ይሉኛል፣ እሱን ደበበ ይሉታል። አቤት ነው የምንለው ግን እና በእውነት ነፍሱን ይማረውና ምኒልክ ወስናቸው ስማችንን አይጠራም ነበር። እናንተ ሁለቱ ነበር የሚለን እስከ መጨረሻ የሞቱ እለት ድረስ ሁለቱ ነበር የሚለን። ወግሾም ከሞተ በኋላ ሁለቱ አትመጣም እንደ ምናምን ይለኝ ነበር። ስም አድርጎታል። ደቢ፣ ወደ ሌላ ነገር ከመግባታችን በፊት ጴጥሮስ ወልደ ሰማያት የሚባሉትን ሰው ታስታውሳቸዋለህ? ጴጥሮስ ወልደ ማርያም መምህራን ማሰልጠኛ አስተማሪ ነበረ።
እና እዛ ደብረ ብርሃን ይያልን እንግዲህ አንደኛ የተማሪዎች ማህበር ነበር የዛ የተማሪዎች ማህበር ደሞ ሊቀመንበር ነኝ እኔ ስለዚህ ተማሪዎችን በተለያየ ክበብ ውስጥ ተደልድለ የፎቶግራፍ ክበብ አለ የጋዜጣ ክበብ አለ የመጽሔት ክበብ አለ የመዝሙር ክበብ አለ የእርሻ ክበብ አለ እንደዚህ ተከፋፍለን ያለን ሰዎች ነን እና እሱ የሳይኮሎጂ አስተማሪያችን ነው እና ብዙ ጊዜ እኔም መጽሐፍ ማንበብ ከድሮ ጀምሬ እወዳለሁ ተፈሪ መኮንን ትምህርት ቤት መማር አንዱ ጥሩ ነገር ካናዳውያን ስለነበሩ የሚያስተምሩት እንግሊዝኛ ቋንቋ ቶሎ ነው ምን ለምደው እና አራተኛ ክፍል ሆኜ እኔ አነብ ነበር እዛ አምስተኛ ስድስተኛ ከገባ በኋላ ምንም ችግር አልነበረብኝ መጽሐፍ አንብቤ እንትንስ ስለ መጽሐፉ ጻፍ እየተባልኩ ጽፋለሁ በዚህ በጣም ይወደኝ ነበር እና እዛ ደግሞ የቲያትር አዳራሽ ነበር ምክንያቱም የመምህራን ማሰልጠኛው የተሰራው በአሜሪካኖች ነው የአሜሪካን የልማት ድርጅት ነው የሰራው ልብሳችንንም እነሱ ናቸው የሚልኩልን ከአሜሪካን ሀገር ነው የሚመጣው ጫማውም ከዛ ነው የሚመጣው እና አዳራሽም አለው ስለዚህ አዳራሹ ሁልጊዜ ባዶ ነው ወይ ስብሰባ ሲኖር ወይ አንድ ነገር ካልሆነ በስተቀር ማንም አይጠቀምበትም እና እዛ ላይ ቅዳሜና እሁድ አርብ ማታ ቅዳሜና እሁድ ትርኢት ማቅረብ ጀመር አብዛኛውን ጊዜ ግን መቀርፎ ነው የነበረው የዋን ማን ሾው የሚባል ነገር አላቅም ያን የዋን ማን ሾው ምን እንደሆነ ግን መድረክ ላይ ወጥቼ ምን ቀልዱንም ምኑንም እዛ አካባቢ የተሰራውን ስራ ከተለያየ ያን ክፍለ ሀገር ነው የሚባለው ከተለያየ ክፍለ ሀገር የመጡ አማርኛ በደንብ የማይችሉ ሰዎች ከጠቅላይ ግዛት የሚመጡት ከአማርኛ የማይችሉት ልጆች በነሱ መቀለድ እነሱን በኛ መቀለድ አትችሉ እኛ እንኳን እንንተባተባለን እናንተ እኮ እኛን ቋንቋ አትችሉም እንደዚህ ያል ስለምንጫወት እሱን መድረክ ላይ የወጣው ሰሰራ ያዬ ነበር እና በመጨረሻው ላይ እንግዲህ ዩኒቨርሲቲ መጥቼ ህግ ማጥናት ነበር የፈለኩት ምክንያቱም እናቴ የመሬት ክርክር ስለነበራት ያንን ተከራክዬ እንዳስረቅላት ህግ ተማር ነው የምትለኝ አባቴ ምንም ብማር ግድ የለውም እኔ የምፈልገው እንድማርና የእውነትም ደግሞ እኔ ህሊና ውስጥ ተቀረጸ መሰለኝ ደጋግሞ አንተ በቃ ጠበቃ ሆነህ ነው የምትገላግለኝ ትለኝ ስለነበር የያዘኝና ትምህርት ቤት ልመዘገብ ህግ ትምህርት ቤት ህግ ለመማር ከዛ ጋሽ ጴጥሮስን አገኘ ጴጥሮስ ወልደ ማርያም ምን ታደርጋለህ ምናምን አለኝ መቼ መጣ እንዴት ሆንክ ምናምን አለኝ ነገርኩት ምን ልታጠና ነው የመጣ አለኝ ህግ ስም በጭራሽ እንደ አጋጣሚ የአሜሪካን ሮክፌለር ፋውንዴሽን የቲያትር ትምህርት ማሰልጠኛ ማዕከል ለወደፊት ለመገንባት አሁን የመለማመጃና መፈተሻ ስልጠና እየሰጡ ስለሆነ እዛ ነው መግባት ያለብህ አለኝ የት ነው እሱ ስለው በቃ ና አለኝ ይዞኝ ሄደ እዛ ደረስኩ አንድ ሰው ነው ያገኘሁት በኋላ ጓደኛችን የሆነ የወግሾም የኔም ጓደኛ የሆነ ነፍሱን ይማረውና አባተ መኩሪያ ቀድሞን እዛ ነበር እና ነገርኩት ምን ሰርታችኋል እኛ ምን ማልሰራን የትምህርት ቤት እንዲያደርግ ነው ወጋየው የለም የዚህ ጊዜ እኔ ብቻዬን ነኝ እንደዚህን ሰራ ነበር እንጂ በቋሚነት ቲያትር ሰርተን አናውቅም እኔ ስምንተኛ ክፍል ስንመረቅ ነው ወይ ልንለያይ ከመዘመራችን በፊት የኔ ያለሁበት ክፍል ቲያትር አዘጋጅ ተብሎ አንድ ቲያትር አዘጋጅተን ነበር እዛ ላይ ያውም ሴት ሆኜ ነው የተጫወትኩት ምናምን አለ አይ እንደው ሴትነት እንኳን ይቀራል ያኔ የነበርኩት እኔ ነበርኩና ስለዚህ እኔ ነኝ የሰራሁት ሴት ሆኜ እኔ የሰራሁት አልኩት በቃ ጥሩ ዋናው ሹም ይመጣሉ አሁን ዶክተር ፊሊፕ ካፕላን ይባላሉ አቶ ተስፋዬ ገሰሰም አለ ምናምን ስለ ጋሽ ተስፋዬ ጋርማ አብረን ተፈሪ መኮንን ነበር እነሱ ቲያትር ሲሰሩ ጋየውና እኔ መጋረጃ እንይዝ ነበር ምናምን ስለው አይ እንደዚህ ከሆነ አለ ያው እንግዲህ አቶ ጴጥሮስ ወልደ ማርያም በመራይ መንገድ ወደ ቲያትር የሚገርም ነው ያቺ ተርኒንግ ፖይንት እንጃ ለበለዚያ እኔ ጠበቃ ሆኜ ነበር በነገራችን ላይ ሀብታም ሆን ነበር እንኳን ተሆነ ሆንክ እንጂ ለእኛ ጠበቃም ብትሆን እኮ ያው ድምፅ ያው ያኔ እንደውም አንድ የሚባል አሁን ይቅራ ጎልደን ቮይስ የሚባል ነገር ነበር ያኔ ወርቃማ ድምፅ ከሚባሉት ውስጥ ደቤ ሲናገር ይታወቅ ነበር ይለይ ነበር እና ጠበቃ ብትሆንም እኮ አለው የሆነ ጉልበት አለው
ስለዚህ እየሰው በእውነት በህይወት ቢኖርም ባይኖርም ልናመሰግናቸው ይገባል። እኔም አላቅም በህይወት ይኖር አይኖር አሁን አላቅም። አንድ ጊዜ አሜሪካን ሀገር ሄዶ ነበረ። ኢምፓክት ስኮለርሺፑን ሃንግሪ መንግስት ሰጥቶን ከመሄዳችን በፊት ፌርዌል ፓርቲ የሚባል ደገስ ነበር ድሮና እዛ ላይ ተገኝቶልን ነበረ። ከቤተሰቦቻችን ጋር ከአባቶቻችን ከወጋየሁም ከኔም አባትና እናት ጋር ከእህቶቻችን ከወንድሞቻችን ጋር አብሮ ፎቶግራፍ ተነስቶ ኤርፖርት ድረስ መጥቶ ሸኝቶን ሄዶ ከዛ በኋላ ደግሞ አግኝቸው ነበር። በኋላ ጠፋ። ዩኒቨርሲቲ መምህር ሆኖ ነበር። በጣም በህይወት ካሉ ቤተሰቦቻቸውም ቢሆን ከደፌ የተውኔት ሚስጥር ጀርባ ያለው አንድ ሰው ናቸውና አቶ ጴጥሮስ ወልደ ማርያምን ቤተሰቦቻቸው ምስጋናችን እንዲቀበሉ በዚህ አጋጣሚ በጣም በጣም እኔ ማመስገን የምወደውና ወደዚህ ሙያ እንድገባ የገፋኝ ያደረገኝ እሱ ነው። እሱ ባይመራኝ ኖሮ እንዳልኩ ህግ ትምህርት ቤት ነበር የምቀረው። እኔ የዚህ ፕሮግራም አንዱ ነገር ምንድን ነው፣ ከስኬት ጀርባ ማን አለ ነው። ደቤ ዛሬ ደቤ ብለን የምንለት ደቤ ከጀርባው አንድ ሰው አለ። ከጀርባው ወይ ሚስት ትኖራለች፣ ወይ ወንድም፣ ወይ እህት፣ ወይ ትምህርት፣ ወይ ገንዘብ፣ ወይ እውቀት፣ ብቻ ከጀርባችን አንድ ነገር አለ። ፈጣሪ እንዳለ ሆኖ ማለት ነው። እነሱን ሰዎች ታንኪዩ ማለትም አብሶሉትሊ። እና አቶ ጴጥሮስ ወልደማርያም የመጀመሪያው ለእኔ ወደ ቲያትር አለም እንድገባ እና ሙያዬ እንዳደረገው ከገፋፉኝ እና እጄን ጨብጦ ወስዶ ካሳየኝ አንዱ እሱ ነው። ብቸኛ ሰው እሱ ነው። ሌሎች አሉ፣ ግን እነሱ ከሱ በኋላ ነው ወደ ሙያው ከገባ በኋላ ያገኘኋቸው። ሚስትም ቢሆን ከሱ በኋላ ነው ያገባሁት። መጀመሪያ እሱ ነው ያገኘሁት። በጣም ትልቅ ባለውለታዬ ነው። አንዳንድ ጊዜ አንዳንድ ሁኔታዎች እንደዚህ ያለ የሚለውጡን፣ እኔ በሀፓ ጊዜ እስር ቤት መግባቴ መታሰር የጉዳት ቢመስል መገረፍ የጉዳት ቢመስል ቲያትርን ግን ሰሬቸው ተምሬ ወደ ቲያትር እንድገባ አቅጣጫዬን ያስቀየረኝ ደግሞ ያ ቦታ ነው። እና አንዳንድ ጊዜ አጋጣሚዎች ጋሽ ጴጥሮስን እኮ ላላገኘው ይችል ነበር። እዛ ያገናኘን እግዚአብሔር ብትተላለፈ እንኳን እኔን ወደዚህ ሙያ እንድገባ መንገድ እንዲሆነኝ ስላዘዘ ነው። እንጂ እኮ መንገድ ትተላለፋለህ እኮ በሁለት ደቂቃ ውስጥ ተላልፈህም አንተ ወደ ሌላ ሄዳል እሱ ወደ ሌላ ሄደው፣ ወይም ደግሞ ላይ ጠይቀኝም ይችል ነበር። እንደምን ብሎ ሊሄድ ይችል ነበር። ግን እሱ ኃላፊነት የሚሰማው ነበር መሰለኝ ከፍቅሩ የተነሳ ውስጡ ነበር። ከቲያትር ሲል አባተ መኩሪያ ብዙ ልዩነት አለው እንዴ ከእናንተ? አዎ፣ አባተ ቀድሞን ነው የገባው እና እንግዲህ እንደ አለቃም ነው የነበረው እዛና በኋላ ነው አባተ ማለት የጀመርነው እንጂ ጋሽ አባተ ነበር። በኋላ ጓደኛ ሆነን አንድ ላይ ዳንስ ቤት ስንሄድ አረቄ አብረን መጠጣት ሲጀምር ምናምን ጋሼ እየጠፋ እየወደቀ ሄደ። መቀራረባችን ነው እንግዲህ እንደዚያ። ግን አባተ ወጌሾ ጋሼ ሲል መስማት ራሱ ናው። ሁለታችንም ጋሽ አባተ ነበር የምንለው። ቲያትር ቤት ደብዬ ከመግባታችሁ በፊት አንድ ነገር በጣም እንትን ያደረገኝ፣ እዛ ሀንጋሪ ሄዳችሁ ስትመለሱ የንግስት ሳባን ታሪክ ትሰራላችሁ ተብሎ ነው የተመለሳችሁ። ምንድን ነው መሰለ፣ እሱ ዘዴ አድርገው ነው ዩጎዝላቪያ የነበሩት አምባሳደር የተጠቀሙብን። በኋላ እዚህ ከመጣን በኋላ ነው ያወቅ ነው። የተለያዩ ሰዎች ከኢትዮጵያ ይመጣሉ። አንድ ጊዜ ባለምባራስ ማህተመ ስላሴ ወልደ መስቀል የሚባሉ ደራሲ ባለቅኔም ናቸው። እሳቸው ሀንገሪ መጡ ለስብሰባ፣ ለደራሲያን ስብሰባ። ያኔ ሲመጡ ወግሾና እኔን አስተናጋጅ አረጉን። በቋንቋ እንድንረዳቸው ምንላቸው እና እሳቸው መጨረሻ ደቂቃ ላይ እቃ መግዛት ፈለጉ። ግን እሁድ ቀን ስለነበር ዝግ ነው እና እንዲህ መግዛት ፈልጌ ነበር ሲሉ፣ እኛ የሱቆቹን ባለቤት ስለምናውቃቸው ሄደን ጠርተን አግኝተናቸው ሰዎቹን አምጥተን ሱቅ አስከፍተን እቃ አስገዛ ናቸው። እና ሌሎችም ሰዎች እንደዚሁ፣ ለምሳሌ ፕሮፌሰር አሸናፊ ከበደ ሙዚቃውን በሚቀርጽበት ጊዜ ሙዚቃውን በሀገሪቱ ካለው ከፍተኛ የፊላርሞኒክ ኦርኬስትራ ጋር እንዲቀርጽ ወጋየሁና እኔ ትልቅ ጦርነት ገብተን ነበረ። በፍጹም የእኛ አገር ሙዚቀኛ ጥቁር ስለሆነ ብቻ ነው እንደዚህ የመደባችሁት፣ ይህን ሙዚቀኛ እነዚህን ተጫዋች የመደባችሁት ብለን ጦርነት አንስተን፣ በጣም የታወቀ በሀንገሪ ውስጥ ስሙ ከመላእክት እኩል ሆኖ የሚታይ
ቤላ ባርቶክ የሚባል የሙዚቃ ባለሙያ ነበር። እሱን ባንድ አጋጣሚ አንድ የትምርት ቤታችን ፕሮፌሰር አገናኝቶን ነበር እና እሱን ሄደን አነጋግረን ለምነን ነው አሸናፊ ከበደ ሙዚቃውን በከፍተኛ ደረጃ ባለው የፊላርሞኒክ ኦርኬስትራ ሲምፎኒ ኦርኬስትራ እንዲቀርጽ የተደረገው እንጂ መጀመሪያ መለስተኛ አንደኛ ስሙ ካታሎግ ውስጥ የለም ብዙ ነገር አልሰራ ምናምን በሚል ምልክት ነው ምክንያት ነው የተነገራቸው። በኋላ ግን እግዚአብሔር ይስጠው የቤላ ባርቶክ እኛን አክብሮ ለኢትዮጵያ ከፍተኛ ፍቅር ነበረው ሄደን ስናነጋግረው ስራውን አምጣለን ስራውን አሳየ ነው ኖታ ይዛን አሸናፊም ዘው ነበር አነጋግረው ነገ ጠዋት ባህል ሚኒስቴር እንድትመጣለን በዛ ተጠብቃቸዋለሁ አለን። ይሻል ስንሄድ ቤላ ባርቶክ ባህል ሚኒስቴር ነው እኛን ማነጋገር እንቢ ብሎ ነው የነበረው የባህል ሚኒስትር ያንለት ስንሄድ እንደ ትልቅ እንግዳ አርገው ውጪ ድረስ መጥተው ነው የተቀበሉን ለምን እሱ ስማችንን ስለጠራ ብቻ። ከዚያ በኋላ ገባ በቃ አልቋል እና ዛሬ ነው የሚቀረጸው አይደል ማለት እኔም አለው መጣሉ ተባለ ገባ አሸናፊ በእውነት የሚያኮራ ስራ ሰራ። እነዛ መጀመሪያ ላይ እንዲያንገራግሩ የነበሩ ሙዚቀኞች ሁሉ ደንግጠው ነው ማለት በስራው ምክንያት ሁለት ጊዜ አስቆማቸው አቆምሩ ሲጋ እንደዚህ አርጋቸዋል ሲጋ እንደዚህ አርጋቸዋል እንደዚህ አይደለም ፈልጋለ እንደገና ጀምሩ ብሎ ናሽናል ሲምፎኒ ኦርኬስትራው ተቆየ ተቆጣሪ የሰራውና ቆሞ ሲጨርስ ወደ 20 ደቂቃ ያህል ቆሞ ያጨበጭቡለት። እሱም እንግዲህ እዚህ ሀገር ሲመለስ እነሱ እኮ ከንቲባዎች ናቸው እነሱ እኮ እንደዚህ ናቸው ሲለባል እኛ በቃ እነዚህ ልጆች ሶሻሊስት ሆነዋል ሲመለሱ ሀገር ይበተብታሉ ተብሎ ይመስለኛል ከዩጎዝላቪያ ያለው አምባሳደር መጥተው የንግስተ ሳባ ታሪክ ሊሰራ ነውና ሲሉን እሺ ብለን ቸኩለን ነው ስራችንን ሁሉ የተቀጠርንበትን ትተን ሻንጣችንን ረዘን ተነስተን ስንመጣ አይሮፕላን ላይ ሰው አገኘን። አቶ ነጋሽ ገብረ ማርያም ጋዜጠኛው ብቻኛ የጋዜጣ ትምህርት ተምሮ ያኔ ይመለሱን ብለ ያኔ ግን ለስራ ሄዶ ይመስለኛል ያዛውንት ትክክለው ደራሲ ከየት ነው የምትመጡት አሉን። እንደዚህ ተምረን እንደዚህ ጨርሰን እና ወደ ሀገር ነው የምትገቡት አሁን ትንሽ ብትቆዩና ልምድ ብታገኙ ጥሩ ነው አሁን ደሱ ብለን ነበር ነገር ግን የንግስተ ሳባ ፊልም ይሰራል ስለተባለ እሱ ላይ ተፈልጋላችሁ ተብለን ነው አልናቸው። አሁን እንግዲህ እኔ እውነቱን ብነግራችሁ አይሮፕላን ነው መኪና አይደለም አቁሙልኝ ተብሎ ይወራል። ንግስተ ሳባ የሚባል ፊልም አይሰራም ወፈልጓቸዋል ወይ ቲያትር ቤት ሊያስገቧቸው ይሆናል እና ምን አሉን እንዳሉትም ከመጣን በኋላ ስራ የለም ምን የለም 9 ወር አለ ስራ ተቀበለ እና ፍራቻው የነ ቲያትር ቤትም እንኳን ካን ቀጥረም ያሉን በዚህ ነው። እኔ በድምጽ ወደኩ በድምጽ አዎ ድምጹ ጥሩ አይደለም ተብዬ ግን የፈተኑ ሰዎች እኔ ስማቸውን አሁን አልጠራ ወዳጆቼ ናቸው ልክ ፈተናውን ጨርሽ ስንወጣ አይ አይሆንም ካሉ በኋላ መጥተው እኛ በሉ የተባልነው እንዲያለው እንጂ አንተ ድምጽ መጥፎ ሆኖ አይደለም ወጊሽውን ስምንታለት በድምጽ አይ ቲያትር ቤት ውስጥ ድምጹ አይሰማም ከተባለ ሌላ ምንም መመዘኛ አያስፈልግም በቃ ድምጽ ካልተሰማ ምን ያረጋል የትወና ችሎታ ቢኖርህም አውትስታንዲንግ ዮንክ ከፍተኛ ባለሙያ ብትሆንም በተሰጦህም በትምህርትም ድምጽ ካልተሰማ ለቲያትር ቤት ብቃት የለም አትገባም በቃ ስለዚህ ያችን መዝጊያ በር ነው የነገሩልኝ። ሬዲዮ ሁለታችሁም ነበራችሁ ኮግሽ ጋር? አዎ እንግዲህ ባህል ሚኒስቴር እንትን ማኑ ዩኒቨርሲቲ ተመልሰን መጥተን የነበርንበትን ክሬቲቭ አርት ሴንተርን አሁን የባህል ማዕከል ተብሏል በኪራይ ልንሰራ የተወሰነ ፐርሰንት ቲያትር አሳይተን ለቲያትር ለዩኒቨርሲቲ ልንሰጥ የተወሰነውን ደግሞ ለኛ ከካሳያችሁ ስለላይ ነው እንጂ የምትከፍሉት የለም ከካሳየ ነው ከገባ ከሚሰጠው ቲኬት ነው እና እዛ እየሰራን ያለ
አይ ምክንያት አላችሁ ሲዘጋም ተዘጋ ሲዘጋም የተዘጋበት ምክንያት አለ ምክንያቱም እዛ ከኛ ጋር አብረው የሚሰሩት ሰዎች ዩኒቨርሲቲ አድርደዳቸው ማለት አንዱ ብርሃነ መስቀል ረዳ ነበር ሌላው ዮናስ አድማሱ ነበር ሁለቱም ነፍሳቸው ይማሩና እነሱ ከኛ ጋር ነውና ዩኒቨርሲቲ ውስጥ አድማ ተነስተ ተማሪዎች ሰልፍ ወጥተው ዛግብ ያለ መስተዋት ሁሉ ሲሰባበር የክሬቲቭ አርት ሴንተር መስተዋት አይነካም ይሄ አንድ ጥያቄ ያስነሳ ነገር ነው ለምንድን ነው ሲባል ያው እነሱ እነዛ ልጆች ስላሉ ነው ተብሎ ነብርሃነ መስቀል እዛ በመሆናቸው ነው ነብርሃነ መስቀል ቲያትር ይሰሩ ነበር አዎ ቲያትር ነበር አዎ አላቻ ጋር ብቻንም ጠልፎ በክሴንም ቴዎድሮስንም አዎ ከኛ ጋር አክት ያደረጉ ነበር እና ያው ለሰርግ ብለው ወንበሩ ሲወስዱ ከዛ በኋላ ተስፋ ቆረጠን ግን ያን ለታ የመጣው ተመልካች አልተመለሰ ይውሰዱት ወንበሩን እኛ ቁጭ ብለን ያለን አሉን በጣም ብዙ ሰው ነበር የመጣው እንደዛ ሆኖ ተሰራ በሌላ ጊዜ ስንሄድ በሩ ታሽጎ ተጠበቀን የመጨረሻው ነው ስለዚህ ስራ መፈለግ ነበረብን እና የዛን ጊዜ በኢትዮጵያ ሬዲዮ በሳምንት አንድ ቀን የሚቀርብ የቲያትር ጉዞ ነው እንደዚህ የሚል ፕሮግራም ነበር የሬዲዮ ቲያትር ፕሮግራም እሱን ነፍሱን ይማረውና ወንዶ ሰንገብረ ኢየሱስ የሚባል ነበር የሚያዘጋጀው እና ከዚያ በኋላ እሱ ወደ ውጪ ሊሄድ ነው ሄደ መሰለኝ ተቋረጠ እና እኛ አመለከትን እንዳጋጣሚ ስናመለከት ሁሉንም ነፍስ ይማር ይያልኩ ነው ማለፈው ምክንያቱም እኔ ለታሪክ እዚህ አስቀምጦኛል ሰለሞን ደሬሳ የሚባል ገጣሚ ደራሲ በረሱ የዛ ክፍል ኃላፊ ስለነበረ ፈትናቸው ተባለ ፈተነን ከብቃት በላይ ነው ችሎታ ያላቸው ምናምን ብሎ እሱ አጸደቀልን አዎ ድምጽ ነው ስለዚህ ሬዲዮ መስራ ሬዲዮ ቲያትር ማዘጋጀት በኪነ ጥበባት ጉዞ የሚባል ነው አዎ ፕሮግራም ነው እና እዛ ከዩኒቨርሲቲ ያመጣን ከቲያትር ቤት እየወሰድን ባለሙያዎች እዛ ሬኮርድ እናስደርግ ነበርና ከልጆቼ እናት ከእህቴ ከሚስቴ ከደጋፊ ለዚህ ካበቃችኝ አልሚ ጋር የተገናኘ ነው እዛ ነው ቲያትር ተሰራ ነበር እሷ በሬዲዮ አዎ በሬዲዮ በመድረክም ሰርታለች ከእነ ኃይሌ ገሪማ ጋር የዳኛቸው ወርቅ ትበልጥ የሚለውን ቲያትር የኃይሌ ገሪማ እናት ሆና ሰርታለች በጣም ጎበዝ ነች የጠያጠናችሁና የተማረችው ትምህርት ሌላ ሆነ በጣም ጎበዝ ነች እዛው ሬዲዮ በዛው ጀመራችሁ አዎ እዛው ተቀጠን እዛው እንግዲህ ከዛ ነው ወደ ብሔራዊ ቲያትር ሄዳችሁት ይሄ እንዴ ምን ሆነ መሰለ መጀመሪያ ወጋየው ሄደ ብሔራዊ ቲያትር አዎ እኔ አይቼ አንድ ጊዜ አይሆንም ብለዋልና ምን አለፋኝ ያልሄድም አልኩኝ በኋላ ጃንሆይ ከስልጣን ሲወርዱ ተረኛ ነበርኩ ሬዲዮ ዜና አንባቢ ነበርኩ ዜናውን አነበብኩ ከዛ ሰው ምን ሊሆን ብዬ የሰው አስተሳሰብ ለመጠየቅ ሲሄድ ቤተ መንግስት ጋዜጠኛ ነው አሁን እናንተ አደላችሁ የምትጠ አይ እኔ ታዝዣ አደለም የመጣሁት እኔ የመጣሁት እንደዚህ ነው ኑ ቢሆንም ኑ ግቡ ተብዬ ገባሁ እና ጃንሆይ ሲወርዱ እንግዲህ ያንን አረግኩና ልክ ከዛ ወደ ሬዲዮ ጣቢያ ስመለስ አሁን ምንድን ነው የማደርገው ሬዲዮ ጣቢያ አሉ ከዚህ የበለጠ ዜና አይኖርም ንጉሱ ከስልጣን ወርደዋል ብሎ በሬዲዮ አንብበይ ከዛ በኋላ ደግሞ የመጨረሻውን ድምጻቸውን ቀርጸህ ሬዲዮ ላይ አስተላልፈ ሌላ ነገርም መስራት አሁን የልማት መዋጮ ማንበብ ውርደት ነው የሚሆነው ያን ለትሪዛይን አረኩ ከቲያትር ቤት ከሬዲዮ ጣቢያ ሪዛይን አርጌ ወረቀቴን አስገብቼ ወደ ቤቴ ልሄድ ከቢሮ ዕቃ ስሰበስብ ስልክ ተደወለልኝ ስልክ ተደወለ ጋይ ጸጋይ ነበር እደወለው አንተ ምንድነው ያረከው አለኝ አይ በቃ እኔ ከዚህ ሌላ ዜና እናና እንደውም ፈልጋለሁ አለኝ ማን ነገረ ሰለሞን ነግሮኛል አለኝ ሰለሞን ደሬሳ ለሄድኩኝ ተቀጥራለህ እዚህ አለኝ
እሱ ነበር የኔ ስራ አስኪያጅ። አዎ በቃ እንደዚሁ በቃ አንተ እዚህ ነው አሁን ያ ወንድምም እዚሁ አለ እዚሁ ተጨማለቁበታለን ይሻል እና ለመጀመሪያ ጊዜ ደሞዝ 647 ብር ሆኗል ሲባል ደነገጥኩ። በዛ ጊዜ አዎ እኔ አግኝተና እናቅምኛ 600 ከየት አምጥተን እኛ ዩኒቨርሲቲ እንትን በሬዲዮ ጣቢያ የተቀጠር ነው 347 ብር ነው። እጥፍ ነው እኮ አሁን ያገኘ ነው። ያም ትልቅ ነው። አዎ ግን እንደሱ አለ። ከዛ በኋላ ሁለታችንም ሰው መስራት ቀጠልን። ብሔራዊ ቲያትር ቀጠላችሁ? አዎ ብሔራዊ ቲያትር ደለኛ ነገር። ባህል ማዕከል ጋሽ ተስፋዬ ጋር ነበርክ። ቲያትር ቤት ደግሞ እንግዲህ ዘመናዊ ቲያትርን አንስተን ጋሽ ተስፋዬን አለማንሳት አይቻልም በኢትዮጵያ ታሪክ ላይ። እኔ ብዙ ጊዜ ስለ ጋሽ ተስፋዬ በጣም ደብዬ እጅግ ብዙ ከምናገርባቸው ሰዎች ጋሽ ተስፋዬ ነው። እንደው ላንተ አልነግርህም፣ አንተን አሁን አንድ የክብር ዶክትሬት ቢሰጡህ ይገባል እንደምለው እውነት ለመናገር ጋሽ ተስፋዬን ደግሞ አስቀድማለሁ። እሱ ሳይቀበል እኔንም እንስጥ ቢሉኝ አልቀበልም። ልትቀበልም አይችልም። አልቀበል እውነት አልቀበል። እኔ ሁል ጊዜ እናገራለሁ፣ በኢትዮጵያ ታሪክ ውስጥ በዘመናዊ ለመጀመሪያ ጊዜ ቲያትር የተማረ ሰው ነው። በቲያትር ታሪክ የምናውቀው ነው፣ እሱ ነው ቲያትር የተማረ የመጀመሪያው ሰው። ያስተማሪ ነው፣ ተርጓሚ ነው፣ ደራሲ ነው፣ ገጣሚ ነው፣ አዘጋጅ ነው፣ ተዋናይ ነው። እስኪ በቲያትር ታሪክ ውስጥ ተስፋዬ ገሰሰን አስበው። አንድ ነገር ረስተህበታል። ሰው ነው። ሰው ነው ደግሞ ጋሽ ተስፋዬ። እውነት ነው። ከሁሉ የሚልቀው ደግሞ ሰው ነው ጋሽ ተስፋዬ። እና እኔ ብዙ የክብር ማዕረጎች ሲሰጡ አይና በሌሎቹ እየተደሰትኩ ግን አዝናለሁ። የጋሽ ተስፋዬ ለመኖር ያመኛል። እና ደብዬ ከእሱ ጋር መስራት በኋላ ላይ አውቃለሁኝ እንደ ወንድምም እንደ ጓደኛም ሆነሃል። አክብሮ አለቃዬም ነበረ እና ብሔራዊ ቲያትር ቤት አሁን እሱ ወደ ውጭ ሲሄድ እኔን ነው በል እንግዲህ አደራ ብሎ የሚሄደው። ስራም ጀምሮ ከሆነ ለእኔ ነው ጥሎ የሚሄደው። እና አንደኛ ያምነኛል፣ ሁለተኛ ይወደኛል፣ ሶስተኛ ቀርጾኛል። ስለዚህ ኮምፕሊት የሆነውን እኔን ያገኛል። እሱ ምን አይነት እድለኛ ነው። ጋሽ ጸጋዬ ጋር ሰላም ነን። ጋሽ ጸጋዬም ለወግሾም ለእኔም የሚሰጠን ባህሪ ለእኛ የሚሆነውን ለእኛ የሚስማማውን ነው። እና ምንድን ነው የሚለው ይህን ስጽፍ አንተን እያየው ነው ይላል፣ ይጠራንና ስለዚህ ይህንን እንግዲህ እንዳትጨማለቁበት ቲያትር ነው የሰጠዋቸው የፍቅር ደብዳቤ አይደለም ምናምን ይለናል። እሺ እንላለን። ቲያትሩን በሙሉ አንብበን ሪፖርት ልናደርግ እንሄዳለን ስለ ቲያትሩ። እና ይሰማናል፣ ይሄ ባህሪ እንደዚህ ትንሽ ደከም ብለዋል፣ ምን እንደዚህ ነው፣ እዚህ ጋር በስቷል፣ እዚህ ጋር ምናምን ስንለው ይሰማንና እና ልታረሙኝ ጀመራችሁ ይለናል። ይቀልዳል፣ ግን የምንለውን ነገር ይሰማናል። ጋሽ መንግስቱ አሉ፣ በዚህ በኩል ጋሽ መንግስቱም አሉ። ጋሽ መንግስቱም እንደዚሁ ናቸው። የእሳቸውን ቲያትሮች አዘጋጅተዋል። አዎ ጠልፎ በኪሴንም ጠያቂ ነው። እሳቸው ጋር ያሳለፍናት ጊዜ በጣም ቆንጆ ጊዜ ነበር። በተለይ ዩኒቨርሲቲ ባህል ማዕከል እያለን፣ አሁን ባህል ማዕከል ነው የሚባለው፣ እዛ እያለን ቲያትሮቻቸውን እያመጡ ለውግሾና ለእኔ ነበር የሚሰጡት። በዱቤ እናዘጋጀው ይሉናል፣ እኛም እናዘጋጀዋለን፣ ህዝብም ያየዋል፣ ውጤቱን ያውታል። እና አላቻ ጋብቻውን ጋሽ ተስፋዬን ያዘጋጀው። እርግጥ እኔ መሪውን ባህሪን የተጫወትኩት ባህሩን እና መጀመሪያ ዩኒቨርሲቲ ታየ፣ እዛው ጃንሆይም መተዋዩ ከመላው ቤተሰባቸው ጋር ከሚኒስትሮቻቸው ጋር ከምናምናቸው ጋር አዩ። ማልረሳው ነገር ኮማንደር እስክንድር ደስታ ጃንሆይ ስር ነበር የተቀመጡት። ቲያትሩን ሲያው መጋረጃው ሲከፈት ሲስቁ ሲንፏቀቁ ስቴጁ ጋር መጡብን። እኛ መጫወት ፈራን። ስቴጁ ተመልሰው ይሄዳሉ ደግሞ ሲስቁ እየተንፏቀቁ እዛ ይመጣል። እና ተደስተው ነው እንትን ያለት የተመለከቱት። ከዛ በኋላ ነው ወደ ብሔራዊ ቲያትር ቤት ሄደው ቲያትሩ እና ጥሩ ጊዜ ነበረን። ከሁለቱም መምህሮቻችንም አባቶቻችንም የሚሆኑ ሰዎች ናቸው። ጥሩ ጊዜ ነው ያሳለፍነው ከነሱም ጋር። እድለኛ ነው። ቀድሜን በልጽገህ
አንተንም ለዚህ ያበቁት ላልክ ሰዎች ናቸው። አንተም እንደዚሁ ደግሞ በዘመነ ብዙ ትላልክ ሰዎችን ለማፍራት ይችላልና አመሰግናለሁ። እግዚአብሔርን አመሰግናለሁ። አዎ በጣም ማስተላለፍ ትልቁም ነገር አለው። እነት ነው እነት እናንተን ለማስተማር እናንተን የእናንተ አለቃ ሆኖ እናንተን ለማሰራት የእናንተን ፈቃደኝነት ስላለበት ነው። በጉርምስና ዘመን እንቢታ ነው የሚበዛው ብዙ ጊዜ። እናንተ ግን ያችን የእንቢታ ዘመን አልፋችሁ ነው እኔ ጋር የተገናኘ ነው። አዎ አንደኛ ሁላችንም ወደዛ ከመምጣታችን በፊት እርግጠኛ ነኝ ውስጣችን የተቀረጸ የመጀመሪያ ትልቅ ነገር አለ። ሰጠን የመጣ ነው ነገር አለ። እኔ ምንም ገና እኔ ቲያትር ቤት እኮ ሳልገባ ያው በቴሌቪዥን ያኔ ቴሌቪዥንም እኮ ሰው ቤት ነው የምናየው። ቴሌቪዥን የለም ወጋየሁና ደበበ ሲባል እንዴት እንደምናይ አውቃለሁኝ። እና ያ ነው ውስጥ የተቀረጸው። ልክ ቲያትር ቤት መጥቼ ደግሞ ደበበ ነግሬህ እንደሆነ አላውቅም እኮ አንድ ጊዜ ሁለት ጊዜ የማረሳቸው አጋጣሚዎች አሉኝ። አንደኛው በር ቲያትርን እየሰራን አንተ ነበርክ የምታዘጋጀው ያኔ የኛም ጋር ስራ አስኪያጅ ሆነ ነበረ። አንድ ምሽት ሀምዛ አብዶን ለመሸኘት እኔም አብሬ የነበርኩና መኪና ውስጥ ምሽት ላይ ነው 3:30 ይመስለኛል ጊዜውን አረሳውም ሰፈር የደረስ ነው። ያቺ የተቃጠልኩባት ቀን ትንሿን ቦርስ ይዘህ ነበረ ይዘህን ሄድከው። በቃ ግብቼ የተቃጠልኩባት ቀን መቼም የማረሳት ቀን ጠዋት ቀን ብትሆን ብዙ ልጆች ያሉ ሰፈር ውስጥ ማታ ነው አምሽተን የምሽት ሰርተን ነው። በቃ ምንጊዜ ማረሳት የሚያችን ቀን ያኔ ይቆጨኝ የነበረው ሶጣ ያሉ አይሰፍ። አዎ ሌላ ሁለተኛ አንድ ጊዜ ደግሞ ደቤ እንትና ወጊሾ በኋላ ቲያትር ሰርተን ምን ካልን በኋላ ትልቅ ሰዎች ሆነን ነው ብሔራዊ ቲያትር የሆነ ፕሮግራም አይቼ ስወጣ እሱ ከአለሙ ገብረሀብ ጋር ተሻግሮ ወደዛ ጋር ቆሟል። አለም አብራኝ ነበረች አለም ፀሐይ በቀለ እና ልክ እንደዚህ ስናልፍ እሷ ያው ስለምታውቀው ከዛ በፊት አስተምራትም ስለነበረ ሄዳ ወጊሾ ምናምን ሰላም ስትል እኔ ፈንጠር ብዬ ቆም ያለ። ከዛ በኋላ በሙሉ አንቺ ነው የሚለኝ የነበረው እና እቺ ደበሽ አይደለችም እንዲ ያለ እንዴት አዞረኝ ነው ምልክ ወጋየሁ ስሜ እግዚአብሔር ምስክሬ ነው በታሪክ እንደዛን ቀኑኛ አለ ወጋየሁ ስሜን የጠራ ቀን እንዲህ አዞረኝ። በቃ እኔ ያቀኛል ብያ በቃ ቆም ያለሁኝ። ያኔ ደግሞ እኮ ቲያትሮ ይሰርቻለሁ ቲያትር ቤት ውስጥ እቺ ደበሽ አይደለችም እንዲ መጣይ ሰላማቴ ነው እንዴት ሲለ አዙሮኛል። ምን እንደምልም አላቅም። እነሱን ቀኖች አረሳቸውም በታሪኬ። ያቺ መጠህ ባልሆነ ሰዓት የጣል እዛች ወረድንባት ሰዓት ወጊሾ ስሜን የጠራ ቀን አረሳትም። ሌላ በር ቲያትርን ሰርተን ሲቆም አንድ ቀን አንተ ወጣህን መድረክ ላይ አስተዋወቅ ራስ ቲያትር ኋላ ፈራ ተባ እያልኩኝ በማግስቱ መጣው በሳምንቱ መጣው እና ታያለ እንደዚህ ተደግፋን ታው እና ታስታውሳትም እና እንዲህ እያየ ነው ሙዚቃውን ታያለ የራስ ቲያትር ልጆች እቺ በኋላ ምን ቆመባት መደገፊያውን ተደግፈ። አዎ ከዛ ጊዜ ደቤ ነው ያኔ መመን የነበረው እና ደቤ እኔም እኮ ማስተዋወቅ ይችላል ታስተዋውቃለ አደራ ሳምንትና አልቀኝ። ያቺ ታሪኬን ቀየረችው። ወዲያው ምክንያቱም ቲያትሩ ቆሟል በር ቆሟል። በር ከቆመ በቃ ሆኖ ምንም ነገር አልነበረኝም በቃ ምንም ነገር የለኝም። በሳምንቱ መጣውና ቲያትር አስተዋወቁ ጠራኸኝ አሁን የተናገርከውን አንተ አታስታውሳቸው ለኔ ዋጋ ያላቸው ነገሮች ናቸው ቀጥላልከኝ በዛው ቲያትሩ እዛው ማስተዋወቅ ጀመርኩኝ። ከዛ በኋላ ቲያትር ቀጠለ ወዲያው እዛም ቲያትር ላይ እዛም እያልኩኝ በዛው የዛሬ መስረቴ ሆነ። ያቺ የተናገርካት እዛይ ተደግፈ ከናቋቋም አስተዋውሳታለሁ ና ብሎ የት ሄድ ነበር አስበኝ ቅድም አሁን እንዳነሳቸው ሰው ማለት ነው። ያቺን ጊዜ እኔ ባልጠይቅህ በቃ ቲያትር ያልቋል ብዬ ብሄድ ደበሽ ዛሬ እና በቃ ያቺ የደበበ እሸቱ ያቺ ቃል እስከ ዛሬ ድረስ አብረን እንደዚህ እንድንቀመጥ ሁሉ እና ደብዬ ቀላል ነገር አይደለም እንግዲህ በደበሽ ህይወት ውስጥ ያለው እኔም ብቻ አይደለም ጥላሁን ጉክሰንም አንተ ነህ ያስመጣኸው። ጥላሁን ራሱም ነግሮኛል። እኔ እንደውም ጋሽ መላኩን ያመጣህ ብዬ ስለው አይደለም ደቤ ነው ጋሽ መላኩን አገር ፍቅር ያሰራኸውን ልጅ የቆሰለ ሲገት ስራ ይተዋል መሰለ አምጣ ብሎ የላከው እኔን ያስመጣኝ ደበበ ነው ራስ ቲያትር። ጋሽ መላኩ
ተልኮ ነው እንጂ ያመጣኝ እኔ ነኝ ያመጣኝ ተራኝ ደበበ ነው ብሎ ራሱ ሲናገር ሰምቻለሁና ለጥላሁንም እንግዲህ በራስ ቲያትር ውስጥ ያ ሁሉ ዘመን ለመቀጠል ከዛ ባለፈ ደግሞ እነዛ ሁሉ ትላልቅ የምላቸው ልጆች አንተ ተማሪዎች የነበሩ ናቸው እነ ንጉሱ እና ዓለም ፀሐይ እና ዓለም እነ መኮንን ጴጥሮስ ማንን ከማንላለሁኝና እነዚህ ሁሉ አንተ ተማሪዎች ናቸው እነዚህ ሁሉ ከነዚህ ሁሉ ስኬት ጀርባ ሊጠራ የሚችል ሰዎች ሊኖሩ ቢችሉ ቀዳሚ ድርሻ ከሚይዙት አንዱ ደበበ ሸቱ ነው እነት ነውና እነዚህን ካነሳን እስኪ ደብዬ ስለ እጩ ተዋናይ ኮርስ መጀመሪያ እናንሳና ወደ ሌላ ለመግባት እጩ ተዋናይ ኮርስ እንዴት ተጀመረ?